سلام سلام نديت ناتشو سلام ناتشو ان كوانو ودا ماي سكيتشن متاچو لزاري دمو يجيلاچو متاوت اندمتايوت بتام يمياسكومچنا بتام يميطافط باستا بتونا نو ሁላችሁም እንግዲህ በየቤታችሁ በተለያየ መልኩ ተሰሩታላችሁ እኔ ደግሞ ቀለል አድርጌ እንደዚህ ሰርቼዋለሁ አብራችሁኝ እንድትቆዩ ኮዲዮ ጋብዛችኋለሁ መልካም ቆይታ የምትጠቀማቸውን ግብአቶች እዚህ ጋር ዘጋጅቻለሁ እዚህ ጋር የሎሚ ፍቅፋቅ ያለኝ ነጭ ሽንኩርት የተፈቀፈቀ አለ ቃሪያ የተከተፈልኝ ቱና አለ እዚህ ጋር ደግሞ ዳቦ የደረቀና የተዘጋጃለኝ የድንብላል ቅጠል አለኝ ከጓሮ የቀጠፍኩት ፍሬሽ የሆነ ድንብላል ቅጠል ነው እዚህ ጋር ደግሞ ፓስታው አለ ፓስታው ወፈር ያለ ሆኖ ውስጡ ክፍት ነው እዚህ ጋር አስተካክዬ ጨርሻለሁ አሁን መጥበሻ ጥጃለሁ መጥበሻው ሞቅ ሲልልኝ ዘይት ጨመርኩ እዚህ ጋር ዘይቱ ጋል ሲል ደግሞ ደርቆ የተፈጨውን ዳቦ ጨምራለሁ ዳቦን እዚህ ቤት ውስጥ ነው አድርቄ በኦቨን ውስጥ አድርቄ ፈጨሁት አሁን የተፈጨውን ደረቀ ዳቦ እዚህ ጋር ከዘይቱ ጋር በደንብ ቀላቀለዋለሁ ጎልደን እስኪሆንልኝ ድረስ እሳቱን ቀንሼ አማሰልኩ አቆየዋለሁ ትንሽ እሳቱን በጣም ቀንሼዋለሁ እንዳይቃጠልብኝ የተፈጨው ዳቦ በቃ እንደዚህ ጎልደን ሆኗል ይበቃዋል አሁን ሳርቱን አጠፋና በሌላ ቃላይ ገለብጣለሁ እዚህ ጋር ፓስታውን መቀቀልበት ውሃ ጥጃለሁ ፈልቷል ዘይትና ጨው ጨምራለሁ እዚህ ጋር ቪዲዮ ላይ አልገባልኝም አሁን ፓስታውን ጨምራለሁ ፓስታው ወፈር ያለ ፓስታ ሆኖ ውስጡ ክፍት ነው ፓስታው በስሏል ይበቃዋል አሁን ማጥላያ ላይ አድርጌዋለሁ እዚህ ጋር ደግሞ መጥበሻ ጥጃለሁ ጋለ ሲልልኝ ዘይት ጨመርኩ ታዛ ነጭ ሽንኩርት አድርግና እንዳይዝብኝ ፓስታ የቀቀልኩበትን ውሃ ስላልደፋሁት እንዳይዝብኝ እሱን ጠብጠብ ያደረኩኝ ትንሽ አቁላለዋለሁ ማለት ነው ከዛ ቃሪያ ጨምራለሁ ከዛ ሌሎችንም እንደዚሁ ቀስቀስ ያልኩ ጨምራለሁ እንዳይዝ ግን ከፓስታው ውሃ እየተጠቀምኩ አቁላለዋለሁ የተወሰነ አሁን ቱናውን ጨምሬያለሁ ፓስታ በቀቀልኩበት ውሃ አሁንም ጠብ ያደረኩኝ ተወሰነ አማስላለሁ ከዛ የተፈቀፈቀ ሎሚ አለ እሱን ጨምራለሁ ከዛ በኋላ ፓስታውን አስቀብቼ አንድ ላይ ቀላቅለዋለሁ ፓስታው እንግዲህ ያው በፍጥነት ነው የሚደርሰው ይሄ እንደውም የሚቆላላ ሽንኩርት ምንም ስለሌለው በጣም በፍጥነት ነው የሚደርሰው ይጣፍጣልም በፍጥነት የሚደርስልናል እዚህ ጋር የደረቀ የበርበሬ ፍሬ አለኝ ባለፈው በበርበሬ ሳዘጋጅ ቀንሽ ያስቀመጥኩት ነው ለቃናው ቆንጆ ነው የሚሆነው የበርበሬ ፍሬ ሊሉም ይፍቀፋቀው እዚህ ጋር ጨምሬያለሁ አንድ ላይ ሳቱን ቀንሽ የተወሰነ አማስለዋለሁ ማለት ነው ፓስታውን ስቀላቅለው ድርቅ እንዳይልብኝ አሁን ከፓስታው ውሃ እየወሰድኩኝ ትንሽ ስጎውን ላላ አድርገዋለሁ
አሁን ይበቃል እንግዲህ የቀቀልኩትን ፓስታ ጨምራለሁ። ቀስ እያልኩ ቀላቅላለሁ። እንግዲህ ፓስታ በቱና ጊዜ የማይፈጅ ግን በጣም ቆንጆና የሚጣፍጥ ምሳ ወይም ራት ማድረግ የምንችለው ነው። በጣም አሪፍ ነው። እንግዲህ ሁላችን በየቤታችን በተለያየ መልኩ ነው የምንሰራው። እኔ በዚህ መልኩ ሰርቸዋለሁ። አሁን ቆንጆ አድርጌ አቀራርቤ ደግሞ ወደ እናንተ ጋር መለሳለሁ። ይሄው እንግዲህ ፓስታውን በዚህ መልኩ ሰርቼ እንደዚህ በሳህን ቆንጆ አድርጌ አቅርቤዋለሁ። ከላይ የድንብላል ቅጠል ነሰንሳለሁ። ድግቅ አድርጌ ከትፌው ነበረ፣ ነሰነስኩት ከላይ። እዚህ ጋር ደግሞ የደረቀ እና የሞቅ ሞቅ የተደረገ ደረቀ ዳቦ አለ፣ እሱን ከላይ ነሰንሳለሁ። የተፈጨው ዳቦ ሲበላ የሆነ ከሽ ከሽ የሚል ነገር አለው። ከፓስታው ጋር የሆነ እቃ ነው፣ በጣም ደስ ይላል። አሪፍ ነው። እኛ ወደነዋል። እንግዲህ እናንተም እስቲ በዚህ መልኩ ሰርታችሁ ሞክሩት። እንደምታዩት እንግዲህ ፓስታውን እንደዚህ ቆንጆ አድርጌ አቀራርቤዋለሁ። በጣም ጣፋጭ ምሳ ወይ እራት ነው የሚሆነው ፓስታ በቱና። የዛሬ ቪዲዮን እንግዲህ እንደወደዳችሁት ተስፋ አለኝ። ቪዲዮን እያያችሁ ላይክ፣ ሼር፣ ኮመንት ለምታደርጉኝ የዩቲዩብ ቤተሰቦቼ ከልብ አመሰግናለሁ። ስለ ጊዜያችሁ፣ ስለ ቆይታችሁ በጣም አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።